ስኪል ኖሯችሁ የት እንደምትሸጡት ግራ ከገባችሁ በተለይ ደግሞ በጣም ጎበዝ ነኝ ማስተማር እችላለሁ እና ግን ዓለም ላይ ላለ ሰው ነው ማስተማር የምፈልገው እኔ ብቻ ላይ ምንድነው ኢትዮጵያ ውስጥ ሆኜ ኮርሱን መግዛት ዓለም ላይ ያለ ሰው የኔን ኮርስ መግዛት አለበት ያላችሁ አማርኛ ሊሆን ይችላል ሀሁ ራሳችሁ ሪከርድ አድርጋችሁ መሸጥ ትችላላችሁ። ከዛ ውጭ ደግሞ የተለያዩ ከፍ ያሉትን ኮዲንግ፣ ፕሮግራሚንግ፣ ግራፊክስ ኤኒ ፊልድ በፈለጋችሁት ፊልድ ስኪል ካላችሁ ሪከርድ አድርጋችሁ የት እንደምትሸጡ ግራ ከገባችሁ በዚህ ቪዲዮ እንዴት አድርጋችሁ Udemy ላይ ኮርሳችሁን አፕሎድ እንደምታደርጉ፣ እንዴት ፕራይስ ሴት እንደምታደርጉ፣ እንዴት አፕሩቭ እንደሚደረግ፣ ምን ስታደርጉ ሪጀክት እንደምትደረጉ አንድ በአንድ እናያለን። ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ ሀሳቦች የምትፈልጉ ከሆነ ይህን ቻናል ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። አሁን መጀመሪያ ያላችሁ ብራውዘር ላይ ትገባላችሁ። ብራውዘር ላይ ከገባችሁ በኋላ ታደርጉት www.udemy.com ብላችሁ ሰርች ታደርጋላችሁ ማለት ነው። ሰርች ታደርጉ የሚመጣላችሁ ብራውዘር ኢንተርፌሱ ይሄ ነው። የዩዲኤሚ የተለያዩ ኮርሶች አፕሎድ የተደረጉ አሉ። እነዚህ ይመጣላችኋል። ከዛ የምታደርጉት ምንድነው ቲች ኦን ዩዲኤሚ ምትሉን ትጫናላችሁ ማለት ነው። ስለዚህ አሁን አስተማሪ ልትሆኑ ነው። ያለው ኢንተርፌስ ያሳያችኋል። ወርታች ያደረጋችሁ ማየት ትችላላችሁ። ስለዚህ አስተማሪ ለመሆን የተመዘገባችሁ ስለዚህ ጌት ስታርት ትሉታላችሁ ማለት ነው። ጌት ስታርት ስትሉት የተለያዩ ጥያቄዎችን ያመጣላችኋል። what kind of teaching you have done before ከዚህ በፊት ምን አይነት ትምህርቶችን አስተምራችኋል? ኦንላይን ነው እኛ እንትን ያለው ኦንላይን መረጥንለት። ከዛ ለምንድነው የምናደርገው ወደ ቀጣይ ፓርት ነው የምንሄደው ማለት ነው። ኤክስፒሪየንሳችሁ እንዴት ነው? አም ኤ ቢጊነር የተለያዩ አሉ። እኛ የተዘጋጀ ቪዲዮ ስላለን አይ ቪዲዮ ሬዲ ቱ አፕሎድ እንለዋለን። ኮንቲኒው እንለዋለን። ኮንቲኒው ካልነው በኋላ do you have an audience to share your course with አለ። ኦዲየንስ ካላችሁ ኦዲየንስ አለኝ፣ ከሌላችሁ እንደዛው ኦዲየንስ ስላለን ኦዲየንስ አለን ብለን ኮንቲኒው እናደርገዋለን ማለት ነው። ኮንቲኒው ካልነው በኋላ አሁን ኮርሳችንን ወደ አፕሎድ ወደ ማድረጉ እየደረስን ነው። ይሄ ጋር ኢንተርፌሱ እንደዚህ ይመጣል። ከዛ በቀኝ በኩል እንደምታዩት create your course ምትለዋን ተጫናችሁ። እሱን ከተጫናችሁ በኋላ እዚህ ጋር ሲመጣላችሁ ምንድነው የምታደርጉት? ኮርስ ምትለዋን ትጫናላችሁ። አሁን እዚህ ጋር የኮርሳችሁን ታይትል ታስገቡበታላችሁ ማለት ነው። ምን አይነት ኮርስ ነው የምትሰጡት? እኛ ጋር upwork full course in Amharic ብለን አስገባንላት። የምንሰጠው ኮርስ upwork ነው፣ በአማርኛ ነው። ስለዚህ ካታጎሪውን ደግሞ ትመርጣላችሁ ማለት ነው። እኛን መርጠው ለኛ የሚሆነው ቲቺንግ ነው የሚሆነው። እሱን እንመርጥለታለን። እናንተ እንደዘርፋችሁ ትመርጡለታላችሁ ማለት ነው። እሱን ከመርጣላችሁ በኋላ ደግሞ ስንት ሰዓት ትጠቀማላችሁ? እኛ ከ2 እስከ 4 ሰዓት አልነው ቪዲዮ ለመስራት ፐር ዊክ የምንጠቀመው። እናንተም እንደዛው የምትጠቀሙትን ትመርጡለታላችሁ። ከዛ ውጪ ደግሞ ተማሪዎቻችሁ ወደ ኮርሱ ሲመጡ ምንድነው የሚማሩት የሚለውን ያሳያል። እዚህ ጋር አስገባንለት የተለያዩ ነገሮችን ሪኳየርመንት ካላችሁ ተማሪዎች የምትጠይቋቸው የተለያዩ ነገሮች ኤግዛምፕል ብሎ ያስቀምጥላችኋል። እናንተ ማስገባት ትችላላችሁ ማለት ነው። you can join as complete beginner ቢጊነር የሆነ ሰው ይሄን ኮርስ ጆይን ማድረግ አለበት ብለን አስቀመጥንበት። ማን እዚህ ኮርስ ላይ ጆይን ማድረግ ይችላል ደግሞ ሲለን ምን አይነት ሰዎች ናቸው ይሄን ኮርስ ጆይን የሚያደርጉት ብሎ ፕሮፋይላችንን ሲያይ አንድ መማር የሚፈልግ ሰው ፎር ኤኒዋን መሆን ይችላል ማለት ነው። ከቢጊነር እስከ አድቫንስድ ስለሆነ ኮርሱ ማንኛውም ሰው ጆይን ማድረግ ይችላል ማለት ነው። ማንኛውም ሰው ስለ ኦንላይን ወርክ ኢንተረስት ያለው ሰው ጆይን ማድረግ ይችላል። ከዛ አናቱ ላይ በቀኝ በኩል እናደርገዋለን፣ ሴቭ እናደርገዋለን። ሴቭ ያደርግልናል ማለት ነው። ከዛ ወደ ቀጣይ እንሄዳለን። እዚህ ጋር ቲፖችን ያስቀምጥልናል። ኮርሱ ስትሰሩ ስታስገቡ ቪዲዮ ምን መካተት እንዳለበት የተለያዩ ነገሮች መረጃዎችን የምታገኙት ምንድነው እዚህ ጋር ነው ማለት ነው። የርዝመቱን ደቂቃውን ከ2 እስከ 7 ቢሆን ያለ በቃ የራሱን ከዚህ በፊት የነበረውን ሰጀሽን ያስቀምጣል። ሪኳየርመንት፣ ቲፕ፣ ክሬት፣ አውትላይን የተለያዩ ነገሮች ያስቀምጣል። ወደ ቀጣይም ስትሄዱ ሴትአፕ የቴስት ቪዲዮ የምትለዋን ጫኑ። ደግሞ እንደዛው ኤችዲ ቢሆን ይመረጣል። ቪዲዮ ኤችዲ ከሆነ በኋላ ደግሞ ዝቅተኛው 720 ማይካችሁ አሪፍ መሆን አለበት። በደንብ ቀርጹ። ጥራት ያለው ነገር አፕሎድ እንዲደረግ ማለት ነው። ከላይ በዛ ውድቅ እንዳያደርጉባቸው ነው። ዝቅተኛ የሚቻለው 720 ነው። ከፍተኛው ደግሞ ከምትፈልጉት ማድረግ ትችላላችሁ። ፊልም ኤንድ ኤዲት ላይ ስትገቡ እንደዛው ነው። የተለያዩ ቲፖችን ይሰጧቸዋል። ምን መካተት እንዳለበት፣ እንዴት ማድረግ እንዳለባችሁ የተለያዩ ሀሳቦችን ምን ያደርጉላችኋል? ሰጀስት ያደርግላችኋል ማለት ነው። እሱን ካደረገላችሁ በኋላ አሁን ካሪኩለም ላይ የምትገቡት አሁን ወደ ዋናው ኮርሳችሁ አፕሎድ ቪዲዮአችሁን የሰራችሁትን አፕሎድ የምታደርጉት እዚህ ፓርት ላይ ነው ማለት ነው። እሱን እንዴት ነው አፕሎድ የምናደርገው? እዚህ ጋር እንደምታዩት ሴክሽን 1 ብሏል። ሴክሽን 1 ብሎ ምን አለ እንደምታዩት ኢንስትራክሽን አለ ማለት ነው። እዚህ ጋር የምትፈልጉትን መቀያየር ትችላላችሁ። አሁን ኢንስትራክሽን የሚል አለ። እዛ ላይ ለምሳሌ ፓርት 1
ፓርት ማለት ኢንስትራክሽን ፓርት ሶ የአንድ ቪዲዮ ስትሰሩ ኢንስትራክሽን አለው እንደምታዩት ኢንስትራክሽን አባውት አፕወርክ ስለ አፕወርክ ነው። ሶ የመጀመሪያው ፓርት የሚሆነው ኢንስትራክሽን ነው ብለን ማስቀመጥንለት ከዛ በኋላ ቀጣይ ቪዲዮ አፕሎድ ስታደርጉ እንደዛ ኒው ሴክሽን ትከፍቱና ወደዛው ትሄዳላችሁ። ግን ሴክሽኑ ላይ ቪዲዮ መፖስት ስትፈልጉ አሁን ኮንተንትን ስትጫኑት ቪዲዮ ማስገባት ትችላላችሁ። ከዛ ውጪ የተለያዩ ስላይዶች ካላችሁ አርቲክል ካላችሁ ማስገባት ትችላላችሁ። ሶ ቪዲዮ ትሉታላችሁ። ቪዲዮ ስትሉት ከአፕሎድ አሁን ነው የምታደርጉት ወይስ ደግሞ ላይብራሪ ላይ ይላችኋል። ከፒሲ ነው ሶ እንመርጥለታለን ማለት ነው። ስለዚህ አፕሎድ ማድረጉን ይጀምራል ማለት ነው። ከዛ ውጪ ወርታች ስትወርዱ እንደዛ ነው። ሴሽን 2 ብላችሁ እዚህ ጋር ቀጣዩ ፓርት ምንድነው እንደዚህ ያላችሁ ታስገባላችሁ። ሶ የምትሰጡትን ታይትል የምትሰጡትን ርዕስ የራሳችሁን መምረጥ ትችላላችሁ። ሶ የመጀመሪያው ኢንስትራክሽን ከሆነ ቀጣዩ ፓርት 2 ምንድነው? ፓርት 2 እንደዚህ ነው ቤኔፊት ኦፍ አፕወርክ ብለን አስገባንለት። ሶ እሱንም አሁንም እንደዛው መርጠን እናስገባለን። ፓርት 3 ቀጣይ ፓርት ምንድነው? ሶ አሁን እዚህ ጋር ሌክቸር ነው፣ ኩዊዝ ነው፣ አሳይመንት የምትሰጡት ካለ ታስገባላችሁ። ከሌለ ቪዲዮ ከሆነ ሌክቸር ብላችሁ ማስገባት ትችላላችሁ ማለት ነው። ሶ ሌላውንም ፓርት ስትሄዱ 3ን 4ን 5ን 6ን የተለያዩ ፓርት ስትሄዱ የምታደርጉት እንደዚህ ነው። ሶ ቪዲዮ ነው እዚህ ጋር ኮንተንት አድርጋችሁ ሶ ቪዲዮ ስትሉት ይገባል ማለት ነው። አጠቃላይ ማየት ስትፈልጉ የሰራችሁትን አፕሎድ ካደረገ በኋላ እንደዚህ ነው ተማሪዎች የሚያዩት እናንተ የምታዩት ይላል። ሶ ፕሪቪው ብላችሁ ስቱደንት ስትሉት ተማሪ እንዴት ነው እናንተን ቪዲዮ የሚያየው የሚለውን ያሳያችኋል። ሶ እዚህ ጋር ቪዲዮ አፕሎድ አድርጎ ስላልጨረሰ ነው ምን አደረገው እንደዚህ ያደርጋል። ሶ ሬቲንግ ከተሰጣችሁ ስቱደንት ስንት እንዳላችሁ ቶታል አውሩ የኮርሱ ሙሉ ስለእናንተ ቅድም ያስገባችሁት እዚህ ጋር ያስቀምጥላችኋል ማለት ነው። ምንድነው ከዚህ እንትን ላይ የምትማሩት በአንድሮይድ ይሰራል በአይፎን ይሰራል ያለ ሙሉ ነገር ያስቀምጥላችኋል። ሶ እንደዚህ መረጃውንም ማየት ትችላላችሁ ማለት ነው እየሰራችሁ። ከዛ ውጪ ያው እኛውን አስገብተን ጨረስ ነው እንዳለ 8 9 10 እስከ 10 ምናምን አስገብተን ጨረስን። ይኸው አፕሎድ እያደረገ 9% 48% ይሄዳል። አሁን ሲጨርስ እንትን ይላል። አሁን ወደ ቀጣዩ ስንገባ ደግሞ ኮርስ ታይትላችንን እንሰጣለን። ኮርስ ታይትላችንን የአፕወርክ ፉል ኮርስ አልነው። ዘን ዲስክሪፕሽን አስቀመጥንለት። ቤዚክ ኢንፎርሜሽናችን ቋንቋን እንመርጥለታለን እንግሊዘኛ እንደሆነ። ከዛ በተጨማሪ ደግሞ ለማን ነው የሚሆነው? ኦል ሌቭል ሁሉም ከጀማሪ እስከ አድቫንስድ ስለሆነ ሁሉም ይሆናል አልነው። ሶ ካታጎሪያችን ምንድነው? ኦንላይን ኤዱኬሽን ነው። ስለዚህ ኦንላይን ኤዱኬሽን እንመርጥለታለን። ከዛ ውጭ ደግሞ እዚህ ጋር የአፕወርክ ኢን አማሪክ እንለዋለን ማለት ነው። እሱን ካለን በኋላ ወርሳይ ስትወርዱ ምን አለ? ኮርስ ኢሜጅ በዩቲዩብ ላይ ተምኔል እንደምንለው እዚህ ጋር ፊት ለፊት የሚታየውን እንመርጥለታለን ማለት ነው። ተምኔላችን እሱን አፕሎድ ያደርጋል። እሱን አፕሎድ ካደረገ በኋላ ደግሞ ቪዲዮ መጀመሪያ ላይ ሳይከፍሉ ስለምን እንደሆነ የሚያዩት ማለት ነው። የእናንተን ኮርስ ከመክፈታቸው በፊት ፊት ለፊት ቪዲዮ የሚልስገቡ የሁሉም ኮርስ ላይ አለች። ፊት ለፊት የምታዩ የምንድነው ስለምንድነው ኮርሱ የሚለውን ነገር የምታዩበት ነው ማለት ነው። ሶ አፕሎድ እስከሚያደርግ ቆያል። አፕሎድ አድርጎ ሲጨርስ እዚህ ጋር ሙሉ ስማችሁን ቼክ ታደርጋላችሁ፣ ፕሮፋይላችሁን የእናንተ። ከዛ ውጭ ቋንቋ የምትሉትን ትዊተራችሁን፣ ፌስቡክ፣ ሊንክድን፣ ዩቲዩባችሁን ማስገባት ትችላላችሁ። ስለ እናንተ ባዮግራፊ ታስገባላችሁ፣ ሴፍ ትላላችሁ ማለት ነው። ሶ እንደምታዩት የኛን ሶሻል ሚዲያ ማስገብተናል። ሶ ፕሮፋይል ፒክቸር ታስገባላችሁ፣ የእናንተ ፕሮፋይል ፒክቸር ታስገባላችሁ። እሱንም ከጋለሪ ላይ ገብታችሁ ትመርጡለታላችሁ ማለት ነው። እሱንም ካስገባችሁ በኋላ ራሱ አፕሎድ እንደምታዩት ሎድ አድርጎ አፕሎድ አድርጎ ያሳያችኋል። ሶ ክሮፕ አድርጋችሁ ሴቭ ታደርጉታላችሁ። ሌላም ነገር ካለ ሴቭ ነው የምትሉት ማለት ነው። ኮንፊርም ለማድረግ ነው አብረን አጥፍተን ሴቭ ያደረግነው ሶ ሴቭ መሆኑን። ከዛ ውጪ እዚህ ጋር ክሮፕ እንለዋለን። ክሮፕ ካልነው በኋላ ነው ሴቭ ማድረግ የምንችለው ማለት ነው። አሁን ሴቭ ምልክቱ ስላልበራችሁ አሁን ክሮፕ ያደረገልን ሶ ሎድ አድርጎ ሲጨርስ ሴቭ ሚለውን ትበራለች። ሶ ሴቭ እንጫናለን ማለት ነው። ፎቶ ስታነሱ እቺ ሴቭ ምትላ ካልበራች ክሮፕ አድርጋችሁ ጨርሱና ከዛ በኋላ ነው ሴቭ ትጫኑት ማለት ነው። ሶ ኮርስ አፕሎድ ስታደርጉ ይህን ይመስላል። ይሄኛውን ስቴፕ ተከትላችሁ የእናንተን ኮርስ ዩዴሚ ላይ አፕሎድ አድርጋችሁ መሸጥ ትችላላችሁ ማለት ነው። እንግዲህ ጉድ ላክ። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት እንደዚህ አይነት ጠቃሚ ቪዲዮዎች የምትፈልጉ ከሆነ ይህን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ። ቴንክ ዩ